ይሄ በጎንደር ከተማ አርበኞቻችን ለመቀበል የምናደርገው ዝግጅት ይሄን ይመስላል። ግን እኔ መናገር ፈልገው የሚመጡት አርበኞቻችን ያሁን አይደሉም፣ አዲስ አይደሉም። እነ ሙላው አለሙ ስለነበር ቀደም ሙላው አለሙ ማለት ከነ መብራት ሲሳይ ጋር የነ ሞላጆ አባት ማለት የሞላጆ አባት ሞላጆ ሙላው ነው ይባል። ሶስት ልጆችም ሞተዋል። ብዙ ቤተሰብ የተሰዋበት የጀግና ስለስለ የጀግና ድርጅት ነው። እኔም በረሃብ ነበርንበት ከፍቶን በርነበት ሰዓት አባሉን ግን እንኳን አለ እርዳታ ሲያደርግልን ማለት ስሰማ ገናን ይሰቀጥጠኛል። ምን አድርጎ ነው አስበልቶናል ይባላል። ውሸት ነው ግን ደርሶልናል። ማውቀው ነገር ስላለኝ ነው ማለት ይደረሰልን እንጂ ያስበላን አይደለም። ግልጽ ይያረ ጃኖራ በነበርኩበት ሰዓት ማንንም አልደረሰልንም። ህዝብን አሰባስበን ስንመራ በማቴሪያል በሐሳብ በገንዘብ ድጋፍ አድርጉልን ድርጅቱን ስንል አረኛ ትቡሰራ ነገም አረኛ መሳፍን ተስፎ ወይም ድፈን ባሁን ደግሞ ሰባ ጎራሽ ይመጣል። ታሪኩን ግልጽ ያወጣዋል። እም ሰባ ሰባ ጎራሽ ባሁን ትግል ሰባ ጎራሽ አባቱም ይጠራው ድፈን የድፈን አባት ነው አባቱ ይፈከርበት ጃኖራ ያለው መሳፍን ተስፎ ማለት እና በቸገረን በከፋን ወቅት ያኔ ሲረዳን አርበኞች ግን ወሰባት ሲያግዘን ሲልክልን ጥይት ሲልክልን ገንዘብ ሲልክልን ተዋጓ ይለንም ነበር። ራሳችሁን ከለላስቱ ራሳችሁን አድኑ። እኔ አለ ጓደኛ ሲሰማ የነበረ አውሮ ለፕሮፌሰሩ ጋር ስገናኝ ራሳችሁን እንድታድኑ እንጂ እናንተ ታግላችሁ ነፃ እንድትወጡ አይደለም እኛ ምን ልክላችሁ ራሳችሁን እንት እንድታረጉ ነው እንድትጠብቁ ነው እኛ ተዋጓንላችሁ መንገድ ዘጉልን ትችላላችሁ። ያም መጨረሻው ሰዓት ላይ ከደረሰ እኛ ስንገባ የሚሉ ነታዎች ነበሩ። ይሄን ነታ ግን ወደ አደባባይ ይዘንበት ምን ወጣ ጊዜ አተንቆይተናል። እስካሁን የተለያየ ወሬዎችም ነበሩ። ከዚህ በኋላ ግን በተከታታይ መቅረብ እንፈልጋለን። የነበረው ነታ ማውጣት እንፈልጋለን። በስማችን እንነግራለን። ከጀርባችን ላይ እየጻፉ እኛ የሞትን የኛ ወንድሞች እየሞቱ እየጻፉ ብዙ ቁማር ነበር ከጀርባችን። ያ ቁማር ደግሞ ግልጽ ወጥቶ ነገ በአንድነት ለምንወዳት ለምናፍቃት ሀገራችን በአንድነት ተሰልፈን ኢትዮጵያዊነታችን ማስመስከር አለብን። እኔ ምለው ጠበብ ማድረግ የለብን። ያጺዎችን ታሪክ እያጠፋን ነው ማለት ይችላል። በጣም እየወረድን ስለሆነ ማለት ነው። አጺዎቹ ስለ ኢትዮጵያ ነበር ስለ ኢትዮጵያ ዳር ድንበር ነበር የሚጨነቁት። እኛ ለምንድን ነው ስለ ኢትዮጵያ ዳር ድንበር ማንጨነቀው? አዎ ግፍ ደርሶብናል። እኔ ከዚህ በፊት ትግል አላውቅም ነበር። ወልቃይት የማንነት ጥያቄ ነው የገባው። በኋላም ሲያሳዱኝ ወገኖቻችን ሲታፈኑ ሂጃለሁ። ጃኖራጅ ከመሳፍንት ጋር አብረን ተማክረን ትግል ስንጀምር የደረሰልን የመጀመሪያ ቁጥር 1 አርበኞች ግንቦት 7 ነገም ምስክር መረጃ ዶክመንት ስላለ የቪዲዮ በተለያየም ዶክመንት ስላለ ይሄ ያጠራጥር። በዚህ ግን ብዙ ተላላኪዎች ብዙ ትግሉን ለመምታት ለማንኮላሸት እንደ ጎቤ ለማስገደል እኛን ያልተጣረ ነገር የለም። ይሄ ሽኩቻ ነው። ይሄ ደግሞ እስከመቼውም አይጠቅመንም አያስገደንም። እኛ ተባብረን አንድነታችን ማጠናከር እንጂ እገሌ ወጣ እገሌ ላጥፋ መጠፋፋቱ መቆም አለበት ከዚህ በኋላ ብየላለሁ። ግጥም ሰዓት ነበር ያኔ በጭንቁ ሰዓት ለኢሳት የገጠምኩት ግጥም ነበር። አሸባሪ ኢሳት አሸባሪ አሁን አሸባሪ ነገም አሸባሪ ዛሬም አሸባሪ እውነትን ተናግሮ ውሸት አስደንባሪ ኢሳት አሸባሪ የህወሓት ተቅማጥ የባዕዴን ኩፍኝ የወያኔ ካንሰር ኢሳት አሸባሪ እውነትን ተናግሮ ውሸት አስደንባሪ ምትል ግጥም ነበረችኝ።